እዚ ትምርት ቤት የገባው ኬጂ 3 ላይ ነው። እዚ ትምርት ቤት ላይ አብዛኛውን ተማሪ ወላጆች በዝቅተኛ የኑሮ ደረጃ ላይ የሚተዳደሩ ናቸው። ልጅ በጣም ብዙ ተቸግረኝ አሳደኳት። ጎዳና መድረያለሁ እሷን ይዤ ማለት ነው። በዚህ ትምርት ቤት የ8 አመት ቆይታዬ ላይ ጥሩ ነገሮችን አሳልፌያለሁ። እንዲሁም ደግሞ ብዙ ክፍተቶች ነበሩበት ይሄ ትምርት ቤት። ብዙ የምሳ ቦታው ምቹ አልነበረም። እንዲሁም ጥቂት ተማሪዎችን ነበር ሊያስተናግድ የሚችለው። ላይብረሪ ያው አንድ ክፍል ራሱ አሞላል። እንዲያው ፀሐይ በሚሆን ጊዜ አዋራ ያስቸግረን ነበረ። ዝናብ በሚዘንብበት ጊዜ ደግሞ ጭቃ ይሆንብናል። ውጥንቅጡ ወጣለን። ለመማርም በማይጋብዙ ቦታዎች ላይ የሚማር ተማሪና በተመቻቸው ሁኔታ የሚማር ተማሪ በጣም ትልቅ ልዩነት ይኖረዋል። እኛ ሞክረናል፣ ከወላጁ ጋር ተነጋግረን የስፖርት ሜዳው ራሱ ለማሰራት ተነጋግረን ብዙ 200 እንኳን ወስነን ያንን ብር በአብዛኛው ወላጅ መክፈል ያልቻለበት ሁኔታ ነው ያለው። በትምህርት ቤታችን እድሳ ክፍሎች፣ መጸዳጃ ቤቶች፣ ቢሮዎች ሁሉም ግንባታ ተጠናቋል። ይሄ ራሱ አንድ ለነሱ ጥሩ ተስፋ ይኖራቸዋል ብዬ ነው ማስበው። በጣም ደስ የሚል ነገር ነው የተደረገው ነገር። እኛ ትምህርታችንን በአግባቡ ተከታትለን ለሀገርም የበቃ ዜጋ እንድንሆን ያደርጋል። መንግስትና የተለያዩ አቅም ያላቸው ህብረተሰቦች እንደዚህ አይነት ድጋፍ በማድረጋቸው በጣም ደስ ብሎኛል። ኢትዮጵያ እንዲህ አይነት ቀና ሰዎች ይኑራት ብዬ እኔ ምኞቴ ነው። በመንግስት አቅም ብቻ አይሰራም። የመንግስት አቅም እንደተጠበቀ ሆኖ የማህበረሰቡን የህዝቡን አቅም መጠቀም ከቻልን፣ የተማሪዎች የመምህራንና የሌሎችን አቅም መጠቀም ከቻልን ትምህርት ቤቶች ያለ ጥርጥር ደረጃቸውን ማሳደግ እንችላለን።